በአዲስ አበባና በክልል ከተሞች ላሉ ሆቴሎች ደረጃውን የጠበቀ አገልግሎት ለመስጠት እንዲቻል መስፈርት መዘጋጀቱና መሰጠቱ ለዘርፉ መልካም መሆኑን የሆቴል ኃላፊዎች ተናገሩ። የቱሪዝም ዘርፉ ያልሰራንበት በመሆኑ ደረጃዎቹ ይጠቅሙናልም ተብሏል። በዚህ ጉዳይ ላይ ተጨማሪ አዘጋጅተናል። ኢትዮጵያ የበርካታ ዲፕሎማቶች መቀመጫና የተለያዩ ዓለም አቀፍ ሀገራት ሴሚናሮች መካሄጃ እንደመሆኗ በሀገሪቱ ውስጥ የሚገኙ ሆቴሎች ወጥ የሆነ አሰራር እንዲኖር ያስችላል የተባለ የሆቴል ደረጃ መውጣቱን ተከትሎ በዘርፉ የሚገኙ የሆቴል ተወካዮችን አነጋግረናል። በሀገራችን የሆቴል ደረጃ መስፈርት መውጣቱ በዘርፉ የሚደረገውን ጥረት ያግዛል ሲሉ ቁጥራቸው 900 የሚሆኑ የሆቴል አሰሪዎች ማህበራትን በውስጡ ያዘው ሆቴል ኮንፌዴሬሽን ዋና ስራ አስኪያጅ አቶ ፍትህ ወልደ ሰንበትን አነጋግረናል። የኮከብ ምዘና ጥቅሙ ምንድነው? አንደኛ የመልካም አስተዳደር ችግር ተብሎ የሚታሰበው አይነት ምንድነው? እነዚህ ባለ ሆቴል ኮከብ አለመኖራቸው ትል አንድ የማርኬቲንግ ችግር ገጥሟቸዋል። ምክንያቱም መንግስትም ሆነ ሌሎችም ድርጅቶች ሆቴሎችን ለሰርቪሳቸው ሲያወዳድሩ ባለ 3 ኮከብ የሆነ ብሎ ጨረታዎች ያወጣሉ። ኮከብ አለመኖሩ ከውድድር አስወጣቸው ማለት ነው። ስለዚህ አንድ የማርኬቲንግ ክፍተቶችን ይዘጋላቸዋል ባለ ሆቴሉ። ሁለተኛ ደግሞ ሀገራችን በአጠቃላይ ትልቅ ዝግጅቶች ወደ ሀገር ቤት በሚመጡ ሰዓት መጀመሪያ መስፈርት የሚሆነው ምን ያህል ሆቴሎች አሉ፣ ምን ያህል ኮከብ ሆቴሎች አሉ የሚል ነው ያለው። ስለዚህ አንድ ለሱም ደግሞ ለገበያ ወደ ሀገር ቤትም ማምጫም አንድ ጥቅም አለው ማለት ነው። በተለይም መንግስት የሆቴል ምዘናን በማስመልከት እየሰራ ያለው ስራ በክልልና በአዲስ አበባ ባሉ ሆቴሎች ጥራት ያለው አገልግሎት ለተጠቃሚው እንዲሰጥ ከማስቻሉም በላይ ከዚህ በፊት በዘርፉ የነበረውን ክፍተት በማሻሻል ለሀገር ኢኮኖሚ የሚሰጠው ፋይዳ የጎላ ነው በማለት ሀሳባቸውን የሰጡን ደግሞ የኢትዮጵያ ስካይላይት ሆቴል ዋና ስራ አስኪያጅ ወይዘሮ ሌኒ ተሰማ ናቸው። ቱሪስት በጣም እኔ 100% ቶፓል ኢትዮጵያ ውስጥ ምክንያቱም የምናገኛቸው ትራንዚቶች እንኳን አልፎ ነው ወደ አፍሪካ የሚሄዱት ማለት ነው። ግን እዛ ጋር የሚሄዱትን እዚህ ጋር ለማስቀረት ያስቸግረናል ወደፊት ብዬ አላስብም። ምክንያቱም ኤኒዌይስ በዚህ እያለፉ ነው። ችግሩ ምንድን ነው? እንዴት ነው የምናስቀራቸው? ፕላስ ደግሞ ምንድን ነው ሌላስ ጨምረን ደግሞ ትክክለኛ የቱሪዝም ዴስቲኔሽን አድርገን ሌላ ደግሞ ከውጭ እንዴት ነው የምናመጣው የሚለውን ነገር የኢትዮጵያ ቱሪዝም ዴይ ሀቭ ቱ ወርክ አንድ በቃ መስራት አለባቸው ማለት ነው። እዛ ላይ ብዙ ያልተሰራለን። የሆቴል አሰሪዎች ኮንፌዴሬሽን ስራ አስኪያጁ እንደሚሉት ከሆነ መንግስት በሆቴል አገልግሎት ደረጃ አስገዳጅ ህግ ማውጣቱ ሆቴሎች የሚሰጡትን አገልግሎት ከማሻሻሉም በላይ በርካታ ባለሀብቶች ወደ ዘርፉ መዋለ ንዋያቸውን እንዲያፈሱ ያበረታታል ሲሉ ተናግረዋል። ሆቴሎቻችን ሚኒመም መስፈርቱ አለ እዛ ላይ። ያንን መስፈርት ለማሟላት ያንን ኮከብ ምዘናን ለማለፍና ደረጃዎችን ለማግኘት ወደ ስታንዳርድ ሌቭሉ ሁሉም ይመጣል ማለት ነው። ስለዚህ የሚገኙ ሰርቪሶች ማንኛውም ቱሪስት በመጣ ጊዜ እነዛ ሰርቪሶች ውጭ ሀገር ባለአራት ኮከብ ካየ እዚህም የባለአራት ኮከብ አስቦ ስለሚመጣ ያንን ደግሞ ስታንዳርድ ላይ ደርሰው መምጣታቸው ሀገራችንን ቱሪዝሙ ወደዚህ ሲመጣ ኤክስፔክት የሚያደርገውን ነገር እንዲያገኝም ይጠቅመዋል። ከዚህ አንግሎች ጠቀሜታ ስላለው የኮከብ ምዘናው ለባለ ሆቴሉ ጥቅሙ ነው የሚበዛው ማለት ነው። እንደ ኃላፊው ገለጻ ከሆነ ከዚህ በፊት የሆቴል ደረጃ ባለመኖሩ ምክንያት በርካታ ችግሮች መከሰታቸውን በመግለጽ በተለይም የውጭ ሀገራት ቱሪስቶች ወደ ኢትዮጵያ ሲመጡ የሚቸገሩበትን አሰራር በመቅረፍ የደረጃ አሰጣጡ ትልቅ ፋይዳ ይኖረዋል ብለዋል። ትልቁ ገበያ ነው ያጣነው ነገር። ምክንያቱም አሁን በጣም ትልቅ ኮንፈረንሶች ማይመጡ ሁሉ አሉ። ባለአምስት ኮከብ ይህን ያህል እንፈልጋለን ይላሉ እነሱ ከተሳታፊያቸው አንጻር። ባለአምስት ኮከብ ስንት ነው ያሉት? አሁን አዲስ አበባ ላይ ብቻ ነው፣ ክልል ላይ አንድ ብቻ ነው ባለአምስት ኮከብ ያለው። ስለዚህ እነዚህ ምዘናዎች በአለመምጣታቸው ምን አድርጎናል? ስታንዳርዱ የት ጋ ነው? ሌቭሉ የሆነ ቤንችማርክ ተቀምጦልን አሁን በዚህኛው ባለ 3 ኮከብ ነበርኩ፣ በሚቀጥለው ባለ 4 ኮከብ ሆናለሁ ብሎ እሱንም ስራ እንዳንሰራም አድርጎናል።